የጉራጌ ዞኑ ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ አበራ ወንድሙ በዚህ ወቅት እንደገለጹት ባለፉት ጊዜያት ዞኑን ከጸጥታ ስጋት ነጻ ለማድረግ በተሰራው ስራ ውጤታማ ተግባራት መከናወናቸውና በዞኑ አንጻራዊ ሰላም ሰፍኗል። የህዝቡን ሰላም ለማስጠበቅ በየደረጃው ያለው አመራር ከህዝቡ ጋር በመሆን ለሰላም ትኩረት መስጠትና የመስቀል በዓልን ያለምንም የጸጥታ ችግር እንዲከበር ሁሉም የህብረተሰብ ክፍሎች የበኩላቸውን ሚና ሊወጡ ይገባል ነው ያሉት። በወረዳም ደረጃ ሲወረድ በአቢ ኮሚቴ በቴክኒክ ኮሚቴም ቁጭ ብሎ እያንዳንዱ ነገር አቢ ኮሚቴ ምን ይስራ፣ ቴክኒክ ኮሚቴ ምን ይስራ የተቀመጠለት አሰራር አለ። ያንን ሊፈቅድ በሚችል መንገድ ከመደበኛ ወጣ ባለ መንገድ በዓልን ታሳቢ ባደረገ መንገድ በዛ ሀሳቢ በዛ ማዕቀፍ አይተን ስራዎቻችን የምንሰራበት መንገድ በደንብ መፍጠር ያስፈልጋል የሚለው ነገር ተሳፋሪው ለበዓል የሚመጣውም አካል ብዙ እንግልት፣ ብዙ ስቃይ፣ ብዙ ሮሮ በዞኑ ላይ ማንሳት መቻል የለበትም። በጣም ሰላማዊ ሆኖ በዓሉን እንዲያልፍ ሰው ሰላማዊ ሆኖ በዓሉ እንዲያከብር ሁላችንም ብንሰራ የተሻለ ነው የሚሆነው። ሰላም ከሌለ የህብረተሰቡን የልማት ጥያቄ መመለስ አይቻልም ያሉት አቶ አበራ፣ ለዚህም ዞኑን ሰላም የሰፈነበት በማድረግ በልማት ስራዎች ላይ ልንረባረብ ይገባል ሲሉ አስረድተዋል። በጊዜ ሂደት መስራት ያለብን የልማት ስራዎች፣ የህዝብ ተጠቃሚነት ጉዳዮች ላይ ሎዝ እያደረግን ያለ ነው። ይሄ ከህዝባችን ጥቅም አኳያ በደንብ ገባ ብሎ ማየት መመዘን ስለሚያስፈልግ ፈጥነን እዛ አካባቢ ላይ ወደ ነበረው ቀን ወደ የሚታወቅበት ዞኑ ወደዛ ሰላም ተመልሶ ስራዎቻችን በአግባቡ ማስኬድ ያስፈልጋል የሚለው ነገር ብንይዝ ጠቃሚ ነው የሚሆነው። የዞኑ ሰላምና ጸጥታ መምሪያ ተወካይ አቶ አብዱልሀፊዝ ሁሴን በበኩላቸውም በዞኑ በአንዳንድ አካባቢዎች የጸጥታው መዋቅር ያለመናበብ ችግር ቢኖርም የሚሊሻ የፖሊስና የጸጥታ መዋቅሩ ተናበው እንዲሰሩ በወቅታዊ ጉዳዮች ላይ ሰፊ የሆኑ ግንዛቤዎች ተፈጥሯል ነው ያሉት። በዞኑ የጸጥታ ስጋት ናቸው የተባሉ አካባቢዎችን የተለዩ ሲሆን የጸጥታ መዋቅሩ በየአካባቢው በትኩረት እየሰራበት እንደሚገኝና በአብዛኛው መዋቅሮች ሁሉም የማህበረሰብ ክፍሎች አካባቢያቸውን በንቃት እንዲጠብቁ ተደርጓል ሲሉም ገልጸዋል። የመስቀል በዓል ያለምንም የጸጥታ ስጋት እንዲከበር ከሁሉም ባለድርሻ አካላትና ከህብረተሰቡ ጋር ውይይት እንደሚደረግና ከክልሉ ኮማንድ ፖስት ጋር በመተባበር በዞኑ በህገወጥ ንግድና ሃይማኖት ሽፋን አድርገው ሁከት በሚቀሰቅሱ አካላት ላይ ሰፊ የሆነ ክትትል እየተደረገ መሆኑን አስረድቷል። የክልሉን በነገራችን ላይ ኮማንድ ፖስት በርካታ ስራዎችን የክልሉም ጸጥታ ኃይል አግዞ ነው ስራዎች እየተሰራ ያሉት። እንደዚህ እየመጡ ያሉ ለውጦች ከእነሱም ጋር በጋራ በቅንጅት እየመጡ ያሉ ለውጦች ናቸው። ስለዚህ ከኮንትሮባንድ አንጻርም ከእነሱም ጋር ተባብረን ድንገተኛ ፍተሻ በማድረግ የተያዙ በርካታ ጉዳዮች አሉ። የዞኑ ትራንስፖርትና መንገድ ልማት መምሪያ ኃላፊ ወይዘሮ ትብለጥ እስጢፋኖስ በበኩላቸው የመስቀል በዓል ለማክበር ወደ ዞኑ የሚገቡት አካላት የትራንስፖርት ችግር እንዳይገጥማቸው አስፈላጊውን ቅድመ ዝግጅት እየተደረገ መሆኑና የጸጥታ መዋቅርም ድጋፍ ሊያደርግላቸው እንደሚገባም ገልጸዋል። በተለይም ከታሪፍና ተሳፋሪን ከማጉላላት ጋር ተያይዞ በየጊዜው የሚነሱ ቅሬታዎች በዘንድሮ የመስቀል በዓል ለመቅረፍ እንደሚሰሩና ሕግ በማያከብሩ ትራንስፖርት አካላት ላይ እርምጃ እንደሚወሰድም አስረድተዋል። ልዩ ትኩረት ይፈልጋል ይህ የጸጥታ አካል። የተለየ ተልእኮ ያለው ነው። የጸጥታ አካል ብቻ ሳይሆን ሙሉ አመራር፣ ሙሉ የትራንስፖርት እና መንገድ ጽሕፈት ቤት አመራር፣ ሙሉ ባለሙያ የህዝባችንን ጸጥታ መጠበቅ፣ የህዝባችንን ደህንነት መጠበቅ ትልቁ ስራችን ነው። የመድረኩ ተሳታፊዎች በበኩላቸው በአካባቢያቸው ሰላም እንዲሰፍን የጸጥታ ስጋት የሆኑ ጉዳዮችን ነቅሰው በማውጣት ከማህበረሰቡ ጋር በቅንጅት እየተሰራ እንደሚገኝና የመስቀል በዓል ያለምንም የጸጥታ ችግር እንዲከበር በትኩረት እንደሚሰሩ ገልጸዋል። እንግዳን ማጉላላት፣ ገንዘብ መቀበል፣ በእቃ ሽፋን፣ በተለያየ ነገር ነበርና ያ እንዳይሆን አተኩረን ልንሰራ ራሳችን አዘጋጅተናል። ስምሪቱ በተሻለ መልክ ማሳለጥ መቻል አለብን። የሚያግዙ አካላቶች መለየት መቻል አለብን። ሰላማዊ የሆነ ጉዞ መጓዝ መቻል አለበት የሚል እንትን ያስቀመጥነው ነገር አለ።